ሃይ እንዴናችሁ ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል ዛሬ የማቀርብላችሁ ቺክን ስፓጌቲ ቺዝ ነው በጣም አሪፍ ክሬም ያለው ትወዱታላችሁ ምን እንዳለኝ እዚህ ጋር ያሉ ነገሮች አሉ እገልጻለሁ ማለት ነው እዚህ ጋር ዶሮ አለኝ ዶሮ በደም ታጥቧል አጥንት የሌለው ዶሮ ነው ተጠቀሙት አጥንት የለው እዚህ ጋር ቸዳ ቺዝ የፈለጋችሁትን ቺዝ መጠቀም ትችላላችሁ እዚህ ጋር ክሬም ነው የምግብ ክሬም ነው ተጠቀምኩት የግድ ነው የምግብ ክሬሞች አሉ የተለያዩ ግን ስትገዙ አይታችሁ ግዙ ኢንስትራክሽን ላይ ያለ ይሄንን ደግሞ ፔፐር ወይም ትልልቁ ቃሪያ ከለር ያለው እዚህ ጋር ደግሞ ነጭ ሽንኩርት እዚህ ጋር ፓስሊን እርጥብ ቅጠል ነው እዚህ ጋር ጥቁር ቅመም ታይምና ያለኝ ጫው ነው እዚህ ደግሞ ሽንኩርት እንደነገርኳችሁ ቸዳችን ነው የተጠቀምኩት የፈለጋችሁትን ቺዝ መጠቀም ትችላላችሁ ወደ አሰራሩ እንሄዳለን እሺ ይኸውላችሁ መጀመሪያ ምን ታረጋላችሁ መሰረት ፓስታችሁን ሁሉ ጊዜ ፓስታ ሲሰሩ ፓስታችሁን ቀቅላችሁ ሳይት ታስቀምጣላችሁ ማለት ነው ከዛን ያስቀምጫለሁ ምን አረጋለሁ ድስት ጥጃለሁ ዘይት አለ ውስጡ ማለት ነው ምን እናረጋለን ከሽንኩርት ነው እንጀምረው ሽንኩርቴን ጨምራለሁ ከዛ በኋላ ዶሮዬን ጨምራለሁ ዶራችሁን በደንብ አድርጋችሁ ጠቡ ከዛ ምን ጨምራለሁ ነጭ ሽንኩርት ጨምራለሁ ይሄንን ለሶስት ለአራት ደቂቃ በደንብ አድርጌ እጠብሳለሁ ከዛ በኋላ ቀጣዩ አብረን ያለን ማለት ነው እሺ ይኸውላችሁ ዶሮ ሽንኩርቱ ነጭ ሽንኩርቱ እየተጠበሰ ነው ምን እንጨምራለን ቃሪያ ትልልቁ ቃሪያ ከለር ያለው ወይም ፔፐር እንጨምራለን እዚህ ጋር ታይም ጥቁር ቅመምና ጫው ነው ይሄንን ለሶስት ደቂቃ እንጠብሳለን ቀጣዩን አብረን ያለን እሺ ይኸውላችሁ እየተጠበሰ እዚህ ጋር ደርሶ እያችሁ እንዴት እንደሚያምር ፔፐሩ ዶሮውን ሽንኩርቱን ቅመሙም አብሮ በጣም ምርጥ ነው አብሮ ይላል ምን እንጨምራለን መሰላችሁ ክሬም የምግብ ክሬም እንጨምራለን ከዛ ምን እንጨምራለን ቺዝ እንጨምራለን ቸዳ ቺዝ ነው ተጠቀምኩት የፈለጋችሁት ቺዝ መጠቀም ትችላላችሁ እርጥብ ቅጠል ፓስሊ ከዛ ይሄንን በደንብ ሚክስ እናደርጋለን እንደባልቀዋለን እንደዚህ ይኸውላችሁ ዋው እንዴት ደስ እንደሚል በጣም ነው የሚጣፍጠው በጣም ምርጥ ስራ ነው ትወዱታላችሁ ከዛ ምን እንጨምራለን መሰላችሁ ፓስታ ወይም ስፓጌታችንን የፈለጋችሁትን ፓስታ መጠቀም ትችላላችሁ ከዛ ምን እናደርጋለን ይሄንን ለ3 ደቂቃ በደንብ አድርገን አብረን ያዋሃድን እንደዚህ ሚክስ ያደርግን እንጠብሰዋለን ማለት ነው ከዛ ከዚህ በኋላ በጠረጴዛ ዙሪያ እንገናኛለን ማለት ነው በቃ እንዲያደርግን እንጠብሰዋለን አብረን እሺ ይኸውላችሁ የዛሬ ቪዲዮ በጣም አሪፍ ሆኖ ምርጥ ሆኖ ስፓጌቲ ቺዝ ቺክን ያለው ክሬም ያለው በጣም አሪፍ ምርጥና ሲምፕል በጣም ትወዱታላችሁ ሰርታችሁ ተመገቡ በሌላ ቪዲዮ እስከምንገናኝ ለዛሬ ነበር ቺዝ የፈለጋችሁትን ቺዝ መጠቀም ትችላላችሁ ፓርሜዛን ብትጠቀሙ ደግሞ ሞር የጣፈጠና አሪፍ ይሆንላችኋል ማለት ነው በሌላ ስራ እስከምንገናኝ ለዛሬ ይሄ ነበር ሁላችሁም ብዙዎቻችሁ የጠይቃችሁኝ ነው ሁሉ ጊዜ የምሰራላችሁ አሁንም ኢሜል አድርጉ የምትፈልጉትን ጠይቁ ሰራላችኋለሁ በሌላ ስራ እስከምንገናኝ ለዛሬ ይሄ ነበር ቻው